በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በቅድስት አገር ኢትዮጵያና በተለያዩ ክፍለ ዓለማት ሆናችሁ ይህንን ቀጥታ ከማንቂያ ደወል ስቱዲዮ ወደ እናንተ የሚተላለፈውን የዕለቱን መልዕክት የምትከታተሉ ሁሉ በእያላችሁበት የእግዚአብሔር ሰላም ከእናንተ ጋር ይሁን። የዕለቱ መልዕክታችን ስለ ትዕግስት ነው። ትዕግስት መራራ ናት፣ ፍሬዋ ግን ጣፋጭ ናት። ትዕግስት ማለት እያረሩ መፍካት፣ ርድብን እያሉ በሰዎች ዘንድ እንደ ፈንዲሻ መሳቅ አይደለም። ትዕግስት ማለት በጸሎት አደባባይ የእግዚአብሔርን ቀን መጠበቅ ነው። ሀገር ከመግዛት ትዕግስትን የራስ ማድረግ ትልቅ ሀብት ነው። ብዙ መግደል የቻሉት ሰዎች መታገስ ግን አልቻሉም። አፍሪካውያን እንዲህ ይላሉ፣ ትዕግስት ድንጋይ ያበስላል ወይም ይጠብሳል ይላሉ። የታገሰ ሰው መልካም ነው። ኢዮብ እስከ ዛሬ ድረስ ኢዮብ ተብሎ የጽናት ምሳሌ የሚደረገው ስለታገሰ ነው። በመከራው፣ በስቃዩ፣ በህመሙ፣ በመከዳቱ፣ በወዳጆች ስድብ እየተንገበገበ እንኳን እግዚአብሔር አምላኬን ቢገለኝ እንኳን በትዕግስት እጠብቃለሁ እንጂ አልክደውም ነው ያለው። ስለዚህ ክርስቲያኖች ትዕግስት ማለት እግዚአብሔር አምላካችንን መጠበቅ ነው። ትዕግስት እንደ ኮሶ ነው። ኮሶ እየመረረ ያሽራል ወይም ደግሞ ያድናል፣ ይመራልም፣ ድህነትም በውስጡ አለው። ትዕግስትም እንደዛ ነው። ብዙዎቻችን በተለይ በሀገራችን ብዙ ትዕግስት የሚባሉ ስሞች እንኳን ቢኖሩ ትዕግስቶች ራሳቸው ትዕግስት አጥተው የሚሰቃዩበትና የሚፈተኑበትን ሁኔታ እናያለን። ትዕግስት ከሌለን ለዘመናት ለዓመታት የካብነውን በአንድ ሰከንድና በአንድ ደቂቃ እናፈርሰዋለን፣ እንነደዋለን። ኤሳውን ተመልከቱ፣ ተራበ። ሲራብ ብኩርናውን፣ ታላቅነቱን፣ ኃያልነቱን ለምስር ወጥ ለያዕቆብ ለወጠ። ምስር ወጡን ሰጠው፣ ብኩርናውን ሰጠ። ወዲያው እንደጎረሰ ረሃቡ የለም። ከዛ ዞር ሲል ረሃቡም የለም። ከረሃቡ በኋላ ደግሞ ብኩርና የሴት አለ ሲል ብኩርናው ተወስዳለች። ኤሳው ቢራብ ሺህ ዘመን አይራብም። ነገር ግን ያቺን ሰዓት መታገስ አልቻለም። ሰውየው ተራበና የእርሻ በሬውን አረደ። ሁለት እንደጎረሰ ረሃቡ ጠፋ። እንዲህ መጥገቤ ላይቀር፣ እንዲህ ለሁለት ጉርሻ በሽታ ለሚዘጋኝ ነገር በሬን ዓመት እስከ ዓመት የሚጦረኝን አርሶ የሚያበላኝን አረድኩት አለ። ብዙ ጊዜ በሕይወታችን ትልቁ ፈተናችን ይሄ ነው። ትልቁን ነገር ትንሽ ትዕግስት በማጣት እናፈርሰዋለን። ገደል ይግባ የራሱ ጉዳይ እንላለን። እንዲያውም እልህ ምላጭ ያስወጣል እያልን ትዕግስታችንን በአንድ ጊዜ በቁጣ እናፈርሰዋለን፣ በእልክ እናፈርሰዋለን። ሀገራችን ውስጥ ከኮሮና ቫይረስ ይልቅ ሰውን እየፈጀና እየገደለ ያለው ምንድን ነው? የትራፊክ አደጋ ነው። ያ የትራፊክ አደጋ ደግሞ ጥናቶች እንደሚጠቁሙት ለምንድን ነው? አንድ ደቂቃ መታገስ አቅቶት አንድ ዓመት ይቆማል። አንድ ደቂቃ መታገስ አቅቶት ሶስት ቀን ይቆማል። አንድ ደቂቃ መታገስ አቅቶት እድሜ ልክም አካሉ ጎሎ ይቆማል። አንድ ደቂቃ መታገስ አቅቶት ቤቱን፣ ልጆቹን፣ ንብረቱን አጥቶ ከመኖር ወደ አለመኖር በሞት ነፍሱን ይነጠቃል። ቀዩ መብራት ስለተበሳጨን አረንጓዴ አይሆንም፣ በመታገስ ብቻ ነው። ሰው ካልታገሰ ጭጋጋማው ደመና ሊፈካ አይችልም፣ ሌሊቱ ሊነጋ አይችልም። ትዕግስት ከሌለን አይደለም ከሰዎች ከተፈጥሮ ጋር ራሱ እየተጋጨን እየተጣላን እየተሟገትን ነው ሰላም አጥተን የምንኖረው። በመሆኑም ትዕግስት ለሰው ልጆች እጅግ ትልቁ ነገርና ቁልፍ ነገር ነው። ትዕግስት የሌለን ሰዎች ትዕግስት እንዲሰጠን እግዚአብሔር አምላካችንን መለመን ነው። የጅብ ችኩል ቀንድ ይነክሳል፣ የሚጠቅመውን ትቶ የማይጠቅመውን። ትዕግስት ከሌለን የሚጠቅመንን ትተን የማይጠቅመን ነገር ላይ እናተኩራለን። ክርስቲያኖች በሁሉም ነገር መታገስ ነው። ልጅ በትዳር ያጡ ወደ ፍቺ ከመሄድ መታገስ ነው። አብርሃም እኮ እግዚአብሔር ልጅ እንደሚሰጠው ቃል ገብቶለታል። መካን ሆኖ አይሞትም፣ ግን የእግዚአብሔርን ቀን በትዕግስት መጠበቅ ስላቃተው በራስ መንገድ በአቋራጭ ወደ ገረዱ ሄደ። ሳራም ለዛ አገዘችው። ይኸው እስካሁን ድረስ የዓለምን ሰላም የሚያውክ ሆነ። አብርሃምም ሰላሙን አጣ።
አንድ ልጅህን ሰዋልኝ ነው እንጂ ያለው እግዚአብሔር እንኳን እስማኤል ልጁ እንደሆነ ያወቀ አልቆጠረው። ምክንያቱም በራሳችን መንገድ ሳንታገስ ምናመጣው ነገር እግዚአብሔር አምላካችን አይቆጥረው። እንታገስ። ሳራ ተወልዳለች። ከሞተ ማህፀን ልጅ ይወጣል። አምላክ ይለም ቢኖር ኖሮ ረስቶሻል ትቶሻል የሚለው ትዕግስታችን የሚፈታተነው ሰይጣን ነው። ነገር ግን ሳራ ልጅ የለሽም ይስሐቅ የሚባል ሰው ይስሐቅ የሚባል ልጅ ወለሽ አትስሚም እንዲው ዘርቶ መቃም ወልዶ መሳም ነው የሚለውን ተረት ብቻ እንደሰማሽ ታልፊያለሽ አላት። የለም እግዚአብሔር ግን እንደዛ አይደለም። ይስሐቅን ከሞተ ማህፀን ሰጣት። ያ ጠላት ግን ለዘላለም አፍሯል። ከታገስ ይስሐቅ አለ። ሐናን ያስለቀሳት ሳሙኤልን ሳይ ለዘላለም አፍሯል። ክርስቶስ የለም ብሎ መቃብር አትሞ ዓርብ ዕለት ያጨበጨበ ጠላት እሁድ እኮ ሌሊት ሲነሳ ትንሣኤ የለም ያለ ጠላት ለዘላለም አፍሯል። ዋናው ነገር ትንሣኤውን እሁድ እኮ ሌሊትን መጠበቅ ብቻ ነው። እንጠብቅ፣ እንታገስ። በሕይወታችን ከማንጸጸትባቸው ነገሮች አንዱ ትዕግስት ነው። ባለመናገራችን አንጸጸትም። ባለመሳደባችን አንጸጸትም። ባለመወርወራችን ባለመማታታችን አንጸጸትም። ባለመቆረጣችን አንጸጸትም። የሚያጸጽተን ነገር አለመታገሳችን ነው። የማያጸጽተንን ትዕግስትን ገንዘብ እናድርግ። እግዚአብሔር ትዕግስትን ለሁላችንም ያድለን። እንጠብቅ እንጠብቅ አሁንም እንጠብቅ። ታክሲ ጋር እንጠብቅ። ትዳር ጋር እንጠብቅ። መኪና ስንነዳ እንጠብቅ። በሁሉ ነገር ውስጥ እንጠብቅ። ስልክ ደውለን ሰውየው ካላነሳ አውቆ ነው እያየው ነው ብሎ የስድብ ቴክስት መጻፍ ጸጸት ላይ ይጥላል። ሰውየው ታሞ ሊሆን ይችላል። ስልኩ ተሰርቆ ሊሆን ይችላል። ሳይለንት አርጎ ተኝቶ ሊሆን ይችላል ብሎ በትዕግስት መጠበቅ ነው እንጂ የዛን ሰውዬ መልስ ሳንሰማ መቸኮል አስቸጋሪ ነው። እግዚአብሔር ጆሮን ሁለት ያደረገው በአንዱ እንኳን ባይሰማ በአንዱ እንድንሰማ ነው፣ እንድንታገስ ነው። እንታገስ። መታገስ የዘመናችን ሰማዕትነት ነው። እግዚአብሔር ይስጥልን። ስታገር ኢትዮጵያን ከመድረገጽ ለማጥፋት አስቀድሞ የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያንን ማጥፋት በሚል ዓላማ የተነሳውን የጠላት ሴራ ለማክሸፍና ለመመከት በአሁን ሰዓት ከፍተኛ ሥራ በመስራት ላይ ያለውን የማንቂያ ደወል መንፈሳዊ መርሃ ግብርን ይደግፉ። መላው ዓለም ያላችሁ በሙሉ የማንቂያ ደወልን ለስርጭት ሆነ ለማንኛውም ነገር ከጎኑ በመሆን ትብብራችሁ እንዳይለየው አድራላችኋለሁ። ለምን ተለየን? መስራጨው ዝም ብሎ መነጻ አይደለም። ያየር ሰዓት ተከፍሎ ነው። ሰራተኞቹ ሁሉ ደሞዝ ተከፍሏቸው ነው። ይሄናንተ በየቤታችሁ ናችሁ ትምርት እንድታገኙ እምነታችሁን እንድታጠናክሩ ህገ ቤተክርስቲያንና ስርዓተ ቤተክርስቲያን እንድታውቁ ለማድረግ የተዘጋጀ መርሃ ግብር ስለሆነ በተለይ በአረብ ዓለም በእስራኤል በአውስትራሊያ በአሜሪካ በካናዳ በአፍሪካ በተለያየ አህጉሮት ያላችሁ በሙሉ ለማንቂያ ደወል በራሱ ያለው በተከፈተ አካውንት ላይ ለዚህ ተብሎ በተዘጋጀ ገቢ እንድታደርጉ መልእክቴን አስተላልፋለሁ። ዓለም የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያንን ለማፍረስ በከፍተኛ በጀት እየተንቀሳቀሰ ባለበት በዚህ ሰዓት የማንቂያው ደወል ግን ያነቃውን ትውልድ ያነቃ ቤተክርስቲያንህንና ታሪክህን እንዲሁም ቅድስት አገር ኢትዮጵያን እወቅ በማለት ወጣቱን ትውልድ በሚሊዮኖች በማሰባሰብ እምዬ ኦርቶዶክስ ድረሳሽ ቀኜ ትርሳኝ፣ እምዬ ኢትዮጵያ ድረሳሽ ቀኜ ትርሳኝ እያለ በየአውደ ምሕረቱ በገጠሪቱ ኢትዮጵያና በተለያዩ ክፍለ ዓለማት ከፍተኛ ሥራ በመስራት ላይ ያለውን የማንቂያ ደወል መንፈሳዊ መርሃ ግብር ይደግፉ። ተዋህዶ ሃይማኖቴ
የጀመርነው ጅምር ዓላማችን እንዳይቆም ቤተክርስቲያናችን እንዳትጠፋ ካህናት በደብሩ ታቦታት በመንበሩ እንዲጸኑ ገዳማት እንዳይፈቱ ወጣቱ ትውልድ ማተቡን እንዳይበጥስ ከፍተኛ ሥራ በመስራት ላይ ያለውን የማንቂያ ደወል መንፈሳዊ የቴሌቪዥን መርሃ ግብራችንን ይደግፉ። ይህንን የማንቂያ ደወል በበላይነት የሚመራው የሚያገለግለው ወንድማችን በኩረሰባኪያ ነው። ስለዚህ መምህር ምሕረተአብ ይህንን አገልግሎት እንዲቀጥል እንዲበረታ እድምጽ የሚሰማችሁ በመላው ዓለም የምትኖሩ ከዚህ አገልግሎት ጎን በሚትችሉት ነገር ሁሉ የተዋደው ልጆች እንድትቆሙ ወንድማዊ አባታዊ መልእክቴን በራሴ በቅድስት ቤተክርስቲያን ስም አስተላልፋለሁ። የማንቂያው ደወል ቴሌቪዥን ፕሮግራም ከ60 ሚሊዮን ህዝብ ላይ ሰውን በገጠር በከተማ በከፍተኛ ሁኔታ ያስተማረ ነው። ይህ መልእክት ወደ እናንተ እንዲደርስ ለታግሱን ያስፈልጋል። እኛ እንደ ሌሎቹ የውጭ ሀገር ፈንድ የለንም። ሌሎቹ 5-6 ቴሌቪዥን ጣቢያ ይዘው ቤተክርስቲያንን እየተዋጓት ነው። ስለዚህ እኛ ደግሞ በዚህ የቴሌቪዥን የአየር ሰዓት ለምናቀርበው ዝግጅት ከአየር ሰዓት ክፍያ ጀምሮ የቢሮ ክራይ ክፍያ አለብን። የሰራተኞች፣ የካሜራማን፣ የኤዲተር የተለያዩ ባለሙያዎች ክፍያዎች አሉብን። የስቱዲዮ ክፍያ አለብን። ስለዚህ ሁላችሁም ለዚህ ለምናደርገው አገልግሎት የሚታየው አገልግሎት በማይታየው አገልግሎት ካልተደገፈ እድሜ ሊኖረው አይችልም። እንዳይቆም የቤተክርስቲያን ድምጽ ሆነን እንድንቀጥል ሁላችሁም እንደምትፈልጉ ተስፋ አለን። ስለዚህ እኔ የአንዶር የአየር ሰዓት እችላለሁ። የሁለት ወር የአየር ሰዓት እችላለሁ። እኔ ሰራተኞች እችላለሁ። የቢሮን እኔ እችላለሁ የምትሉ ጥለነው ነው የምንሄደው። ግድ የለም። የእግዚአብሔርን መንግስት እናስፋፋበት። እምዬ ኦርቶዶክስ ተዋህዶ ቤተክርስቲያንን ሁላችንም ተከብራ ታፍራ ወጣቱ ትውልድ በቤተክርስቲያን ሆኖ እንዲቀጥል በገንዘባችን ስራ እንስራ። ቀላል አይደለም። በውጭ ዓለም የምትኖሩ 5 ዶላር 10 ዶላር ሁላችሁ እምትችሉትን ነገር እርዱ። እምትችሉትን ነገር አግዙ። ከጎናችን ቆሙ። እኛም ህይወታችንን ጊዜያችንን ሰጥተን በገጠር በከተማ እያገለገልን ያለነው ህዝቡን እየሰበሰብን ያለነው። ይሄ ቴሌቪዥን ጣቢያ ደግሞ ስንት ሰው እንዳያዳነ እንዳለ እኛን እናመናቀው። ስለዚህ አግዙን። ከጎናችን ቆሙ። በኢትዮጵያ ንግድ ባንክ 1040 እንደዚሁ በአቢሲኒያ ባንክ 21 11 ላይ የማንቂያ ደውልን በመደገፍ ለቤተ ክርስቲያናችን ከጎን እንድትሆኑ መልእክታችን ነው። ተዋህዶ ሃይማኖቴ